ይህ ከፊት ለፊት ቆሞ የምታዩት ቤት ስንት እንደጨረሰ ያውቃሉ? ሙሉ መረጃ እንዲሁም ትክክለኛ የሆነ መረጃውን አሰናድተን ይዘንላችሁ መጠናል። ትጠቀሙበታላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኦስሚቲዩብ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድና ምርጦች የተመረጣችሁ ውድ የቻናል ቤተሰቦች እንዴት አላችሁልኝ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን ወነሕመዱ ወነሽኩሩ። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ ተስፋ አረጋለሁ። ሰላም መልካም እንድትሆኑልኝ ደግሞ ኢንሻአላህ ከያላችሁበት ቦታ የዘወትር ምኞቴ ነው። እኛም ከያለንበት ቦታ ሰላም መልካም እንደሆነ ሁሉ ሀገራችንም ቤተሰቦቻችንም ሰላም አላህ አድርግልን። እንዲሁም ለሀገራችን ኢንሻአላህ ፀሐይ ይውጣላት። ያለው ጭፍጨፋ፣ ያለው ጦርነት፣ ያለው ወከባ፣ ያለውን ውጥረት አላህ በሰላም አርግቦ ያለውን ችግር ወደ ኸይር ነገር ቀይሮ ፀሐዩ ይወጣልና ደስተኛ የምንሆንበትን ጊዜ ቅርብ አላህ አርግልን ምኞቴ ነው ኢንሻአላህ። እናንተም በዱዓ ተጠናከሩ ማለት ነው። ዛሬ መግቢያ ላይ ይዤላችሁ የመጣሁትን ነገር እንዳስደመጥኳችሁ ነው። ኢንሻአላህ ደስ የሚል ፕሮግራም ነው ብዬ አስባለሁ። ምክንያቱም ትጠቀሙበታላችሁ፣ ትማሩበታላችሁ። ትክክለኛ የሆነ መረጃ ነው። ከነጀበናው እንደወረደ ነው። አልተበረዘም፣ አልተከለሰም። ቶና በረካ ምናምን አይደለም። ሰምታችኋል። አወሉ ነው። ትክክለኛ የሆነ መረጃ ነው ይዤላችሁ የመጣሁት። ኢንሻአላህ የማደርሳችሁ ይሆናል። ብዙ ሰዓት መፍጀት አልፈልግም። ላጥ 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 አድርገን ወደ ጉዳያችን እንድንገባ፣ አሁን ወደ ዋናው ጉዳይ ከመግባቴ በፊት የቻናል ቤተሰቦች የጠየቃችሁት ጥያቄ አለ። ወሳኝ መልስ ያልኳቸውን ይዤላችሁ መጥቻለሁ። ሌሎቻችሁ የሰራሁትን ቪዲዮ ሲሆን እየጠየቃችሁኝ ያለሁት፣ ባካችሁን የሰራሁትን ቪዲዮ እየገባችሁ ተመልከቱ ማለት ነው። ኦኬ፣ የጭቃ ቤት ውስጥ ግድግዳውን በሲሚንቶ ማሰራት ይቻላል ነው የሚለው አንደኛው ጥያቄ። የእንጨት ቤት ወይንም የጭቃ ቤት ውስጡን በሲሚንቶ ማሰራት ይቻላል? ይቻላል፣ ችግር የለውም። ነገር ግን ባይሰራ ይመከራል። ምክንያቱም እንዲሰራ የማይፈለግበት የራሱ የሆነ ምክንያት አለው። አንደኛ ነገር ቤቱ የእንጨት ቤት ወይንም የጭቃ ቤት እንደመሆኑ መጠን ብዙ ተደራራቢ ነገሮችን መሸከም አይችልም። በጭቃ ይመረጋል፣ ከዛ ሽቦ ይወጠራል፣ ከዛ እንደገና ሲሚንቶ ግርፍ ይገረፋል፣ ከዛ እንደገና ልስን ይለሰናል። በውጭም በውስጥም እንደዚህ አይነት ነገር ሲደራረብበት ትንሽ ቤቱን ይከብደዋል የሚል መላምት አለ። ብትችሉ ውጩን በሲሚንቶ አስገርፋችሁ ወይንም አስለስናችሁ ውስጡን በጭቃ አስመርጋችሁ በጅብሰን ቢሰራ ተመራጭ ይሆናል። መሰራት አለብን ብላችሁ ደግሞ ካሰባችሁ ችግር የለውም፣ መሰራት ይችላል። ባይሰራ ግን ይመከራል ማለት ነው። ልሾ ማሰራት የማንችል ሰዎች እንዴት ቤታችን ማሳመር እንችላለን ነው የሚለው። ልሾ ማሰራት የማትችሉ ሰዎች አላህ እንግዲህ ያኔ አላህ ይስጣችሁ የምታሰሩበትን። ግን ደግሞ ትልቁ ነገር በጣም ደስ የሚለው ነገር አላህ በሰጠን ነገር መብቃቃት በጣም ደስ ይላል። አላህ በሰጣችሁ ነገር ተደስታችሁ መብቃቃት ትችላላችሁ፣ ምንም ችግር የለውም። ዋናው ነገር ቤቱ ጥንካሬ እንዲኖረው በደንብ አርጋችሁ በችርቡ ድንጋ በኩረት አስሞልታችሁ ገረጋንቲ አስሞሉት። በገረጋንቲ ካስሞላችሁ በኋላ በደንብ አድርጋችሁ ወይንም አለስልሳችሁ ሌቭሉን ጠብቆ ሀልኩን ጠብቆ እንዲደለደል አድርጉ። ከዛ በኋላ ሌዘር ምንጣፍ የሚባል አለ፣ የሌዘር ምንጣፍ አስነጥፉበት። ኢንሻአላህ እንደዛ አድርጋችሁ ቤታችሁን ውበታማ ማድረግ ትችላላችሁ ማለት ነው። ኦኬ፣ ሌላው በስተመጨረሻ ሰባ ቆርቆሮ ስንት ክፍል ይሆናል ነው የሚለው። ሰባ ቆርቆሮ እንግዲህ እንደ ቤታችን ክላስ ወይንም ደግሞ እንደ ፍላጎታችን ይለያያል። ነገር ግን ማክሲመም በጣም ሰፋፊ አራት ክላስ ይወጣዋል። አምስት ክላስ ትንሽ ሊሆን አይችልም፣ ምክንያቱም በጣም ሊያንስ ይችላል። በአጠቃላይ ሶስት ያበደ ያበደ ሰፋፊና ሁለት መካከለኛ አምስት ይወጣዋል ብዬ እንግዲህ እደመድምላችኋለሁ ማለት ነው። ሌላው አሁን ይዤላችሁ ወደ መጣሁት ወደ ዋናው ጉዳያችን ደግሞ ዘጭ እንላለን ማለት ነው። እዚህ ጋር እንደዚህ ቆሞ የምታዩት ቤት 55 ቆርቆሮ ቤት ነው። አንድ መጅሊስ፣ አንድ ኪችን፣ ሳሎን ቤት፣ መኝታ ቤት ከነ ሻወር ቤቱ ከነ ሽንት ቤቱ፣ እንደገና ደግሞ በውጭ በኩል አንድ ሽንት ቤት፣ ሴፕቲ ታንከር ተሰርቶለታል። ወደ ታች 3 ሜትር ተቆፍሯል። ወደ ጎን ደግሞ በአራቱ ማዕዘን 4 ሜትር የተቆፈረለት ሴፕቲ ታንከር ወይንም ደግሞ የቆሻሻ ማጠራቀሚያ ገንዳ
ተቆፍሮለታል። እንደምታዩት ነው ቤቱ በሲሚንቶ ውስጡ በእንጨት የተሰራ ነው። ከዛ በጭቃ ተመርጓል፣ በጭቃ ተለስኗል፣ ጅብሰን ተሰርቷል። ውስጡ ውጩ አንዴ ተመርጓል፣ ከዛ በኋላ ተገርፎ ተለስኗል። እንደምታዩት በሲሚንቶ ልስን ነው። በጣም ምርጥ ሆኖ ነው የተሰራው። ከበስተጀርባ ውሃ ልኩ በጣም በሚያምር ሁኔታ ነው የተሰራው። ምናልባት እንዲት ማየት የምትፈልጉ ካላችሁ ውሃ ልኩንም ለማሳየት ሞክራለሁ ኢንሻአላህ። ይሄው ልክ እንደዚህ እንደምታዩት ነው። ውሃ ልኩ በእንደዚህ አይነት ሁኔታ ነው የተሰራው። አሪፍ ሆኖ የተሰራው። ይሄ እንግዲህ የቤቱ ኋላው አካባቢ ነው ማለት ነው። ምርጥ ሆኖ በሲሚንቶ የተለሰነው። እንግዲህ በአሁኑ ሰዓት ይሄ ቤት እንደምታዩት ውጩ የውጭ በር ተገጥሞለታል። ውስጥ በሮች ይቀሩታል። ጅብሰን ተሰርቷል፣ ኮርኒስም ተሰርቷል። የፕላስቲክ ኮርኒስን የተሰራው የውስጥ በሮች ወይንም ደግሞ የጣውላ በሮች ትዕዛዝ ላይ ነው ያሉት፣ ታዘው ዝግጅት ላይ ነው ያለው። እንዲሁም የበረንዳ ቋሚ ብረቶች ማለት ነው። እና የውስጥ ቀለምና የውጭ ቀለም ነው የሚቀረው፣ ሌላ ምንም የሚቀረው ነገር የለም። ሁሉም ነገር ያለቀለት ነው ማለት ነው። እነዚህ የጠቀስኩላችሁ ጉዳዮች ብቻ ነው የቀሩት። ቤቱ የተጀመረው እንግዲህ ከዛሬ አንድ ዓመት ከምናምን አካባቢ ነው። በተጀመረበት ሰዓት ሲሚንቶ 330 ብር እስከ 350 ብር አካባቢ ነው የነበር። ነገር ግን በአሁኑ ሰዓት ሲሚንቶ ስንት ነው ያለው? 600 ብር 580፣ እንዲሁም ከዚህ በፊት 640 650 ሁሉ ነበር። አሁን ቀነሰ ተብሎ ነው ወደ 580 6 580 570 እስከ 560 ድረስ አለ። የተለያየ አይነት ሲሚንቶ እንደየካምፓኒው የዋጋ ልዩነት አለው ማለት ነው። ስለዚህ ወዶች እንግዲህ ይህ ቤት በጠቅላላ ሴፍቲ ታንከሩ ብቻ ወደ 55 ሺህ ብር አካባቢ ነው የጨረሰው። ሴፍቲ ታንከር ወይንም ደግሞ የቆሻሻ ማጠራቀሚያ ገንዳው ብቻ ማለት ነው። በጠቅላላ ይሄ ቤት የጨረሰው አሁን ከጠቀስኩላችሁ ውጪ 380 ሺህ የኢትዮጵያ ብር ጨርሷል ማለት ነው። ከዚህ በኋላ ደግሞ የሚቀሩት የሚሰሩት ስራዎች 50 ሺህ ብር ይጨርሳል ወይንም ደግሞ የ50 ሺህ ብር ወጪ ያስፈልጋል ወይንም ያስወጣል ተብሎ ይገመታል ኢንሻአላህ። ነገር ግን ያው እኔ መረጃው እንድታውቁት ለጠቅላላ እውቀትና ነገራቶችን ያው መላምቱን የምታሰሩትን ራሳችሁ ግምታዊና አንጻራዊ እንዲሆን ብዬ ነው እንጂ በዚህ አይነት ዋጋ አሁን ላይ ቤታችን መስራት እንችላለን ብላችሁ እንድታስቡ አልፈልግም። ምክንያቱም ሊሆን የማይችል ነገር ስለሆን። ስለዚህ ውዶች ቤታችሁን ስታሰሩ በጥንቃቄ ለማሰራት ሞክሩ። ከዚህ በፊት የለቀኳቸው የተለያዩ አይነት ቪዲዮዎች አሉ፣ የተለያዩ መልእክቶችንም አስተላልፍ ያለሁ ማለት ነው። ያንን ተግባራዊ አድርጉ ኢንሻአላህ ተጠቃሚ ትሆናላችሁ ማለት ነው። ስለዚህ ይሄ ቤት እንግዲህ በአጠቃላይ ቤቱ በጠቅላላ እስኪ ከነ ፊኒሽንጉ የቀሩት ስራዎች ሁሉ ተሰርተው እስከ 430 ሺህ የኢትዮጵያ ብር ድረስ ይጨርሳል ማለት ነው። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።